ለማንም ሰው ካርዲን በሰጠው ቁጥር ስማይል ስራ የስማይል ቼን ስራ ፕሮሞት ይደረጋል at this point the motion ከሰኔ ኮ የአርት ፎር ሶሻል ዲቨሎፕመንት ጋር በመተባበር አርት እንደምታውቁት በሰዎች ውስጥ በቀላሉ መልእክቶችን ለማስተላለፍ ይጠቅማል በተለይ ዝቅተኛ የትምህርት ደረጃ ያለው ሰው ጋር ድራማ አርት ሰርከስ በማሳየት ሰዎችን በመሳብ ይሄ ነገር ምንድነው ምን ተቀማለው ብለው ሰዎች እንዲያስቡ በማድረግ የበለጠ መልእክቱ እነሱ ጋር እንዲገባ የማድረግ ስራ እንዲሰራ ከሰኔ ኮ ጋር በመተባበር በመላው ሀገሪቱ እየዞሩ የፕሮሞሽን ስራ እንዲሰሩና ሰዎችን እንዲያቆ ማድረግ ስራ ይሰራሉ ና كلفت بنس اسي سرا من معناته لمدن نو معنو بمن درجه انا يسراو ميلون سناي سمايل ترين ሁለት በጣም ዩኒክ ነገሮች አሉት አንደኛው በጣም የሚለየው ስማይል ትሬንን እንደምታውቁት ለምሳሌ ኦርቢስ የሚባል ፍላይንግ ዶክተርስ የሚባሉ የአይን ሰርጀሪ የሚሰሩ አሉ እነሱ ግን ዘመቻ ነው የሚሰሩት የሆነ ሀገር የሆነ ጊዜ ሄዳሉ ተወሰነች ጊዜ በዘመቻ በካምፔን ዘሩ ነው ይላሉ ሶ አመቱ ሙሉ አገልግሎት አይኖርም ማለት ስማይል ትሬን ግን ምንድን ነው የሚያደርገው በአሁኑ ሰዓት ወደ 23 ከሚሆኑ የግልም የመንግስትም ሆስፒታሎች ጋር በመላው ኢትዮጵያ ፓርትነርሺፕ ፈጥሮ እዛ ውስጥ ያሉ ሐኪሞችን ሜይንሊ በዋናነት ፕላስቲክ ሰርጀን ምንላቸው የይኖ የማስተካከያ ቀዶ ጥገና የሚሰሩትን ኮሬክቲቭ ሰርጀሪ የሚሰሩትን ወስደው ያጭር ጊዜ ካፓሲቲ ቢልዲንግ ስልጠና በመስጠት ያቅም ግንባታ ስልጠና በመስጠት የነሱን የሰርጀሪ ሙያ ለክሌፍት ስፔሲፊክ ቦን ደረጃ ተጨማሪ ስልጠና ሰጥተዋቸው አንድ የሰርጅን አንድ የቀዶ ጥገና ሐኪም በምን ደረጃ ቢሰለጥን ክሌፍት ፓለት እና ሊፕ መስራት ይችላል የሚለውን በደንብ በአገራቸው እንዲሰሩ ያሰለጥኗቸውና አመቱን ሙሉ አክሮስ ዘ ካንትሪ በሚሰሩበት አገር ሁሉ ሐኪሞች ይኖራሉ ማለት ነው። ስለዚህ እኛ አገር ለምሳሌ የካቲት 12 ሆስፒታል አለ፣ ካዲስ ሆስፒታል አለ፣ ኢትዮ ጠቢብ አለ። እንደዚህ ያለ 23 ሆስፒታሎች ጋር ውል አላቸው። ኪውር ሆስፒታል አለ። ለነዚህ ሁሉ ስማይል ትሬን ወጪውን ይሸፍናል። ሐኪሞቹ ተከፋይ ተጨማሪ ተከፋይ ናቸው። ከዛ ውጪ ደግሞ ሌላው ልዩ የሚያደርገው ነገር ከአመት አመት ህክምናው መኖሩ ሐኪም መጠበቅ አለማስፈለጉ ብቻ ሳይሆን በጣም ልዩ ነገሩ እናንተ እንደ ጋዜጠኛ ደግሞ በደንብ ፕሮሞት እንድታደርጉት የምንፈልገው ልጁ የትም ቦታ ይሁን ኢትዮጵያ ውስጥ ለሱ የሚቀርበው ሐኪም ቤት መኖሪያ አካባቢ ሊሆን ይችላል፣ ኦር አዲስ አበባ መምጣት ሊኖርበት ይችላል። ግን ሄዶ የሚታከምበት ቦታ ከእናቱ ጋር ከአባቱ ጋር ሄዶ ታክመው እስኪመለስ 5 ሳንቲም ከክሱ አያወጣም። የትራንስፖርቱ፣ የመኝታው፣ የምግቡ ወጪ በሙሉ ተሸፍኖለት አንድ ብር ሳያወጣ ሙሉ ወጪ እንደምታውቁት ለህክምና አዲስ አበባ የሚመጡ ሰዎች ሲንገላቱ እናውቃለን። ለካንሰር ህክምና በሉት ለተለያየ ህክምና መጥተው መውደቅ የላቸው ህክምናውን ያገኛሉ። ኦን ዘ ሳይድ ግን ቤት ምግብ የላቸው ጆርጅ ናቸው ያላቻቸውን ሳንቲም ይጨርሳሉ። ከዛ ሜዳ ነው የሚወጡት። ፍራምስ አካባቢ ተይሩ በጣም ብዙ የሚያሳዝን ሰው ሜዳ ላይ ወጥቶ ያላችሁ ስማይል ትሬን ግን ነው የሚያደርገው። አምጥቶ ማረፊያ ሆቴል አስይዞ ምግባቸውን እየከፈለ ወጫቸውን እየሸፈነ ታክመው ጨርሰው እስኪሄዱ ድረስ ሙሉ ወጫቸውን ይሸፍናል። ከዛም በኋላ ፎሎ አፕ ክትትል ያደርጋል። ይሄ በጣም ዩኒክ ነገር ነው። ስለዚህ አንደኛው ከጋዜጠኞች ከሚዲያ ሰዎች የምንጠብቀው ነገር አንደኛው እርግማን እንዳልሆነ ከዚህ ፍት በተለያየ መንገድ ዲስክሪሚኔሽን ያላቸው እንደ ኤችአይቪ አይነት ላይ ሲሰሩ ታቁታላችሁ። ዲስክሪሚኔሽን እንዳይመጣ ከንፈር መሰንጠቅ ሲምፕሊ አንድ እናት በበቂ ሁኔታ ፎሊክ አሲድ ያላቸውን ምግቦች በትክክል ባለመውሰዷ፣ ጤናማ በሆነ መንገድ ፎሊክ አሲድን ባለመጠቀሟ፣ በቂ አይረን ባለመጠቀሟ የሚመጣ የአካል ሙሉ ለሙሉ ያለማደግ ችግር ነው። ከንፈር ሙሉ ለሙሉ ገጥሞ እንዳያደግ ላንቃኩል ሙሉ ለሙሉ ገጥሞ እንዳያደግ የሚያደርግ ይሄ 100% ፕሩቭን አይደለም። እንደ ባለሙያ አይደለም ማውራችሁ። አም ጀስት ሼሪንግ ማይ ሪሰርች እና የተሰጠኝ መረጃና ፈሊክ ግን አንዱ በጣም የሚጠረጠረው 100% እርግጠኛ ባይሆኑም ፎሊክ አሲድ የአካል እድገታችንን እንደ ህፃን ስንተወልደን ዩ ኖ ተረግዘን እስክናድግ ድረስ በበቂ ሁኔታ አካላችን ተሟልቶ እንዳያደግ ጉድለት የሚያመጣው የፎሊክ አሲድ ችግር ነው። ፎሊክ አሲድን በትክክል እናቶች በበቂ ሁኔታ ባለመውሰዳቸው በምግብ ባያገኙት እንኳን የፎሊክ አሲድ ሰፕሊመንት ኪኒኖችን ባለመውሰዳቸው ምክንያት የሚመጣ ኢንኮምፕሊት ግሮዝ ነው። ስለዚህ እናቶች በትክክል ጤና ጣቢያ እየሄዱ ክትትል አድርገው ፎሊክ አሲድ በበቂ ሁኔታ እንዲወስዱ እንዲያደርጉ በንቃት እርግዝናቸው እንዲከታተሉ እንድታስተምሩ። ሁለተኛው የምንፈልገው 9889 ላይ በቀላሉ እየደወሉ በነፃ ያሉበት ድረስ ስማይል ትሬን ሪች አውት አድርጎ እንደሚያሳክማቸው እንዲያውቁ። ኢትዮጵያ ውስጥ ከ50 ሺህ በላይ ህፃናት
እንዳሉ በተወሰነ ደረጃ ደግሞ አዋቂዎችም እንዳሉ ይታመናል አም ሹር አይታችሁ ታካላችሁ እዚያ ካቢ እንደዚህ ስንጥቅ ያላችሁ ሰዎች ሶሻሊ በጣም ነው ሰፈር የሚያደርጉት ፊዚካል ከመደርስባቸው የጤና እክል ባለፈ ስራ መከተር አይችሉም ትዳሩስ መግባት ሪሌሽንሺፕስ መግባት አይችሉም ሰው ፊት መቆም አይችሉም ሶሻላይዝ ማድረግ አይችሉም ሰው ሁሉ ሳያቸው ዲስካስትድ ይሆናል ይደነግጣል ይሸሻቸዋል ስቲግማታይዝድ ናቸው በአብዛኛው ደግሞ ያው እርግማንም ነው ብሎ የሚያስበው የውቀትም ችግር ስላለ በተለይ ከዋና ከተሞች ወጣ ባለ ስለዚህ በተቻላችሁ አቅም አንደኛ ይሄ ነገር እርግማን እንዳልሆነ መታከም በቀላ ባይ ዘ ወይ አብዛኛው ክሌፍት ሰርጀሪ አብዛኛው በ45 ደቂቃ ፊክስ ይደረጋል 45 ሚኒት you're done ይሄ መታከም ክሌፍት ሰርጀሪ እኔ ኦአር ኦፕሬሽን ሩምስ ገብቼ አየሁት ነው ማውራት 45 ሚኒት ተስተካክሎ it's very simple አንድ ቀላ ሁለት ነጻ ሶስተኛ እናት ልጇን አምጥታ ለማሳከም አንድም ብር እንደማታወጣ ገንዘብ የለኝም በምን ይዤው ልሂድ እንኳን እንዳትል የሚያደርግ ምክር መልእክት በደንብ ባላችሁ የሚዲያ አውትሌት ሁሉ እንድታስተላልፉልን ይሄን ስልክ እንዲጠቀሙበት ደውለው ክሌፍት አይደለም የራሳቸው ልጅ መንገድ ላይ ሲሄዱ ክሌፍት ካዩ ሄደው ባካችሁ 9889 ላይ ደውሉ በነጻ ህክምና አለ እንዲሏቸው ረገጥ አድርጋችሁ ደም እንድታስተምሩልን ከዛውጭ እናቶች በርግዝና ጊዜ ተከታትለው ሐኪም ይላቸውን እንዲያደርጉ ፎሊክ አሲድ እንዲወስዱ እንድትመክሩልን ከዛውጭ ግን ክሌፍት በመሰራቱ ልጆች ህይወታቸው እንደሚመለስ በተለይ ሁለት አመት አንድ ጻል ልጅ ሁለት አመት ሲሆነው ባለው እድሜ ክሌፍቱ ከተስተካከለለት በኋላ ላይ ተጨማሪ ብዙ ራስ ምታት የሆኑ እንደ ስፒች ቴራፒ አይነት ነገሮች ላያስፈልገው ይችላል ምክንያቱም አንድ ልጅ ሁለት አመት ካለፈ በኋላ ንግግር ፎርም የንግግር ስኪሉን ፎርም ማድረግ ይቸገራል ስለዚህ ስፒች ቴራፒ የሚባል የንግግር ቴራፒ ቃላት ማውጣት እንዲችል የማለማመዱ በጣም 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 አድካሚ ስራ ኢትዮጵያ ውስጥ እስከ ቅርብ ቀን ድረስ አንድ ስፒች ቴራፒስት ነው ያለችው አሜሪካን ሀገር ተምራ የመጣች ብርሃን የምትባል ስፒች ቴራፒስት እንኳን የለንም በመሰረቱ ስለዚህ ሁለት አመት ሳያልፈው እናት ልጇን ከወለደች በኋላ እልም ያለው ገጠር ውስጥም ሊሆን ይችላል አፉን እየከፈተች ላንቃውን እንድታይ የከንፈር እንኳን ባይሆን ማለት ነው ከንፈሩ ደህና ሆኖ ላንቃው ሊሰነጠቅ ስለሚችል ወይ ሁለቱም ሊሆን ይችላል እናቶች ልጃቸውን ጉሮሮውን እየከፈቱ እዛ ውስጥ ይሄ ላይኛው ፓርት ስንል ፊልም እናደርገው ፓርት አለ አይደል ፓለት ማለት እሱ ነው እዛ ውስጥ ከእንጥላችን በላይ ያለው ቦታ ስንጥቅ ነው ወይስ ድፍን ነው ይሄንን ቼክ እንድታረግ ዊርድ የሆነ ግራ የሚያጋባ ነገር ካየች ከኖርማል ወጣ ያለ ነገር ካለ ከሌላ ልጅ ጋር ወደ አድራ የእሷ ልጅ ለየት ያለ ነገር ካለው ቶሎ ሐኪም ጋር ይዛው እንድትሄድ እንድትመክሩልን ያለበዛ በጣም ነው የሚሰቃዩት ልጆች ልታምኑ በማትችሉት መጠን ነው የሚሰቃዩት ከዛ ውጪ 6 ወር እስኪሆነው ድረስ እና በቂ ዌይት እስኪያገኝ የሰውነት ክብደቱ በቂ ለሰርጀሪ ብቁ እስኪሆን አንድ ልጅ ሰርጀሪውን ማድረግ ስለማይችል ሌላ እንድትመክሩልን የሚያስፈልገው ነገር ግን ደግሞ ያ 6 ወር የመጀመሪያ ለአንድ ህፃን በምግብ መጎዳት በጣም አደገኛ ነው መቀንጨርን ያመጣል መቀንጨር ስንል ፊዚካል ብቻ ነው የአእምሮ መቀንጨርማ ያመጣል ስለዚህ የዶክተር ቤተል ዋና ስራዋ እሱ ነው የኒውትሪሽን ስፔሻሊስት ነች በኒውትሪሽን ዙሪያ የክሌፍት ክሌፍት ችግር ያላቸው ፓለት ክፍተት ያላቸው ልጆች እንዴት ይመገቡ እኛ ሀገር ሆኖ ነው እንጂ ውጭ ሀገር ስፔሻል እንትንም አለ ስፔሻል ጡጦ ለነዛ አይነት ልጆች የተሰራ ስፔሻል ጡጦ አለ ያን ጡጦ እንዲያገኙ እና ለነሱ ለነዛ አይነት ህፃናት የሚሆን ትክክለኛውን አመጋገብ በምን መልኩ ልጁን በመገበው ኒውትሪሽኑ ወይም የተመጣጠነ ምግብ እንዳይጓደልበት ያደርጋል ይሄንንም በደንብ መምከር ስለሚቻል ሰርጀሪውን እስኪያረግ በኒውትሪሽን ምክር እንዲያገኝ ልጁ 9889 ላይ እንዲደውሉ ከዛም ባለፈ ግን ለሰርጀሪውም 9889 ላይ እንዲደውሉ በደንብ አድርጋችሁ እኔ በማውራው ዲቴል ብትናርጋችሁ እንድታወሩና ልጆችን እንድትታደጉ በራሳችሁ እንድታዩት የኔ ልጅ ቢሆን ብላችሁ እንድታስቡት እናንተ በዚህ እድሜያችሁ ከንፈራችሁ ስንጥቅ ቢሆን እንደምታዩት እኔ በልምድ እጅን እየበላኋት ውድስ ነች እንደምታዩት እጅ እንኳን ታሳፍረኛለች ፎቶ ላይ ሁሉ ትታያለች በጣም የሚያስጨንቀኝ አንዳንድ ሰው አይቶት ነገር ሁሉ ይለኛል እጅን ነው ማወራችሁ ኢማጂን ከዚህ ጀምሮ ስንጥቅ ሲሆን ኤክስትሪም ሲሄድ ባይ ዘ ወይ ኤክስትሪም ሲሄድ እዚህ ድረስ ይሰነጠቃል ይሄ እዚህ ድረስ የተሰነጠቀች ልጅ ኢትዮጵያ ውስጥ ተሰርታለች ባይ ዘ ወይ ካራቆሪ አካባቢ ነው ቤቷ ስቲግማታይዝ ከመሆኗ የተነሳ ሆስፒታሉን ሀኪሙን አልናገርም ግን እቺ የተረገመች ናት እንግደልልሽ ፍሪጅ ውስጥ አስገብተን ሁሉ ብለዋት ያውቃሉ የህክምና ባለሙያዎች እዚህ ድረስ የተሰነጠቀ ፒክቸሯን አሳያችኋለሁ የተሰራው ፒክቸር አለኝ ያልተሰራው ማየትም አችሉ ያቺ ልጅ የእናንተ ልጅ ብትሆንስ እናንተ ራሳችሁ ስትሆኑ ዲስብልድ የሆኑ ሰዎች
ዲሳቢሊቲ አቸው ማስተካከል ከቻለ አይ ቲንክ እንደ ሚዲያ አካል እኛ ሁላችንም ሐላፊነት አለብን እንኳን በነፃ ይመሰራት እየቻለ እንኳን ገንዘቡን የሚሸፍንልን ወጪውን ድርጅት ተቋም ይያለ ስለዚህ ባካችሁ እጅን በደም መሰጃውን ዘሯት በኋላ ፕሬስ ኮንፈረንሱ ላይ ዝርዝሩን ይነግሯቸዋል ተጨማሪ የታተመም ነገር ይሰጧቸዋል ከዛውጭም ተጨማሪ መረጃ ከፈለጋችሁ በማንኛውም ሰዓት እኔም አለሁ ማንኛውንም ዝርዝር መረጃ መንገር እንችላለን ስለመጣችሁ በጣም ነው እናመሰግናለን ስማይል ትሬን ከሳኔኮ ጋር በመተባበር ዛሬ የሚያስመርቀው መኪና በሰባም ሆነ በክልል ከተሞች እየዞረ የተለያዩ አርቶችን ያሳየ ቅስቀሳ ያደርጋል እናቶች ልጆቻቸውን ወደ ሐኪም ቤት እንዲያመጡ የማድረግ ስራ ይሰራል ስለዚህ ይሄ መኪና ሲሄድ በመንገድ ላይ ሰዎች ምንድነው እንዳይሉ ትንሽ እናንተ ደግሞ ከዚህ በኋላ የመኪና እየዞረ ፈገግታን እየለገሰ እንደሚያልፍና ሰዎችን እንደሚያስተምር በዚህ ዙሪያ እንድትነግሩልን እንፈልጋለን ስለመጣችሁ በጣም አመሰግናለሁ ተባረኩ ታንክ ዩ ሶ ማች ከታየ ቀጥሎ ማውራት በጣም ከባድ ነው ታውቃላችሁና በደንብ ነው ያብራራው ምንድነው አንድ ነገር ብቻ ልጨምርላችሁ ታየ ያው የጻናቶቹን በተለይ ጉዳት በደንብ ነግሯቸዋል ላስት ዊክ እኔና ዶክተር ቤተል አንድ እንግዳ ይዘን እኔ ፕሮግራም ላይ ገብተን ነበርና የናቶቹን ደግሞ ስቃይ እቺ ዚያማ የተረገመ ልጅ ወልዳለች እንደዚህ ባንቺ ዘር ነው ወይ ባንተ ዘር ነው ይሄ ነገርና ትዳር ይፈርሳል የፈረሱ ትዳሮች እኔ ጋርም ይመጣብኛልና በጣም ከባድ ነው ይሄ ስለዚህ እናንተ በጣም ከባድ አላፊነት አለ ማለት ነው ይሄን ማህበረሰብ ውስጥ የማስረጽ ሶ አሁን ወደዚህ ጠጋን እንላለን